سلام تمركاتو تاتن دمنا لاتو بزاري زجد تاتن إتاليايو يقودا حكمن نوتن يمتا غنيو بتن سفرا لنقا قوماتو هايولة تاكبابي كوزي كلينيك تاغين تانا لنقدي بزاري پروغراماتن بتالا يميمن نادر ساتو لما ديات يميهون حكمن نوتن ديهم دامو لابو غرنا لنقا ساتي مياغالا قلو حكمن نوش منين دامي مسوس كان نواغاتو يمن نادر ساتو نو يميهونا بتاج أماري ميزا غور نقلا تاكالان بمنينة ملكونو ماغنيت يمتشلو تاكمن نون واغاوس من يحلو يميلون داقلا ليالو مر ወሽካ ቆይታ አድርጌ ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ ያደረስኩ ነው ባምላክ አበራ ከካሜራማናችን ኤልያስ ታይካ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም ጤነስተል ዲነሰናም ነው እግዚአብሔር ይመስገን። እንግዲህ ኩዚ ክሊኒክ የታገኘ ነው የምትሰጡትን አገልግሎቶች ለተመልካች ለማድረስ ነውና በቅድሚያ ግን ካንቺ ጋር እንተዋወቅ ስምሽን እና የሥራ ድርሻሽን እስቲ አስተዋውቂ። ዶክተር ሄቲንግ ዶክ ባላለሁ ቆዳና ያባላዘር ሐኪም ነኝ። እንጥሩ እንግዲህ ያው የተለያዩ የቆዳ ህክምናዎችን ሰጣላችሁ በተጨማሪ ደግሞ አገራችን ላይ አሁን እየተለመደ የመጣውን የጸጉር ንቅለ ተከላም እዚሁ እንዳለ ሰምቻለሁኝና እስቲ አጠቃላይ ስለምትሰጡት አገልግሎቶች ኩዚ ክሊኒክ ከተመሰረተ ምን ያህል ጊዜ ሆነው የሚለውንና ጠቅላላ አርገሽ ስለ ክሊኒካችሁ የተወሰነ ነገር ብትይ ደስ ይለኛል። እሺ ኩዚ ከተመሰረተ ከሁለት አመት በላይ ሆነዋል። የምንሰጠው አገልግሎት ደግሞ ቆዳ ያባላዘር ህክምናና የጸጉር ንቅለ ተከላ ነው። ስለዚህ ቆዳ ስንል ማንኛውም የቆዳ ህመም ሊሆን ይችላል ከቢዩቲ ጋር ተያይዞም ሊሆን ይችላል እነዚህን አገልግሎቶች እንሰጣለን ማለት ነው። ደረስ ዲዛርዘረብና አድርጋቸው የቆዳ ህክምናዎች ሲባሉ ራሱ አይ ቆዳ ህክምና ውስጥ ምን ምን ይዛል? አንደኛ ቆዳችን ከላይ ያለው ቆዳችን፣ ሁለተኛ ጥፍራችን ላይ የሚወጡ ማንኛውም በሽታ፣ ሁለተኛ ደግሞ ጸጉራችን ጋር ተያይዞም ይወጣ ያጠቃልላል ማለት ነው። እንጥሩ እንግዲህ ከመሰጡት አገልግሎቶች ውስጥ አንደኛው እኔም ኢንፎርሜሽን ያለኝ የማዲያት የንቀሳትና ሌሎች የቆዳ ህክምናዎች አሉና ብዙዎች ደግሞ የማዲያት በተለይ ሀገራችን ላይ የተለያዩ ነገሮች ፊታችንን ሲያበላሹ እንመለከታለን። አንዱ የብጉር ነው፣ ሁለት ንቀሳት ነው፣ ሶስተኛው ደግሞ የማዲያት ነውና እስቲ በሂደቶች ውስጥ ህክምናው ራሱ ምን ይመስላል እነዚህ ሶስቱ ህክምናዎች? ትክክል። አሁን ለምሳሌ እንዳልሹ ቆዳ ማለት በጣም ብሮድ ስለሆነ ለምሳሌ አሁን አብዛኛው ሰው ክሊኒክ የሚመጣው አብዛኛው በብዛት ማዲያት ብጉር እንዳልሻቸው እነዚህ ቶፕ ምንላቸው የቆዳ ችግሮች ናቸው ወደ ቆዳ ክሊኒክ የሚመጡት ማለት ነው። ስለዚህ እንደ ማዲያት የራሱ የሆነ ደረጃ አለው፣ ብጉርም እንደዛው የራሱ የሆነ ደረጃ አለው። ስለዚህ ህክምናው እንደ ደረጃ አይነቱ ይለያያል። እንደገና ደግሞ ህክምና ክትትል ባደረገው ህክምና አይነቶችም ይወሰናሉ። ስለዚህ ያ ሰው ሲመጣ ለሁሉም አንድ አይነት አይደለም ህክምናው፣ ለአንዱ የተለያየ ህክምና ስለሆነ ያው ያ ችግር ያለበት ሰው መጥቶ የቆዳ ሐኪሙን ሲያማክር እንደ ደረጃው እንደ አይነቱ ህክምና ይደረግለታል ማለት ነው። እንደው ያው የህክምና ስፍራዎች ወይም ደግሞ ምን ተቀማቸው ማቴሪያሎች ከዛማኑ ጋር አብሮ የሄዱ መሆን አለባቸው ይባላል እስከነ ባለሙያውና ኩዚ ክሊኒክ ውስጥ እሱ ነገር እንዴት ነው? አዎ ማለት ለቆዳ አስፈላጊ ነው የምንላቸው የመርመራ አይነቶች ማቴሪያሎችም አሉ። ለነሱ ተደራሽነት ለመሆን የተቻለን መጠን እየሰራን እንገናኛለን ማለት ነው። እንጥሩ እስቲ የማዲያት ህክምና ብዙዎችን የሚፈልጉት አይነት ህክምና ስለሆነ እሱን ላይ ትንሽ ትኩረት ላድርግ ብዬ ነው። ምናልባት ህክምናው በምን አይነት መልኩ ነው የምትሰጡት? ሂደቱ ምን ይመስላል? እንደየሰው የቆዳ አይነት የማዲያቱም እንትን እየተለያየ ስለሚመጣ ህክምናው ራሱ ሂደቱ ምን ይመስላል? ሰዎች እንዴት ነው ያንን ህክምና ማግኘት የሚችሉት? አንደኛ ማዲያት ማለት ለሁሉም አንድ አይነት የሆነው ነገር ምንድነው ማዲያት? ማዳት የመመላለስ ባህሪ ያለው ማለት ማከም ነው እንጂ ማዳን አንችልም። ግን እንዳይመላለስብን ምናደርገው ደግሞ ራሳችን ከጠፋ በኋላ ህክምናውን ባለማቋረጥ ከሐኪማችን ጋር ተከታታይ ምልልስ ወይም ቪዚት በማድረግ ማዳያችን እንደዛው ኮንትሮል አድርገን ሜንቴን አድርገን ለመቀጠል ይረዳናል ማለት ነው። ግን እንደዚሁ ጠቅላላ አድርገን ስናየው አንደኛ ለማዳያት ሜን እንትኑ ሳንስክሪን አጠቃማለብን ሰን ፕሮቴክሽን
ለሁሉም የማዳያት አይነት ግዴታ ነው። ማዳያት ያለበሰው ሰንስክሪን መጠቀም እንደ አንድ የህክምና ዘርፍ ነው። ሌላው ደግሞ ምን እንጠቀመው በህክምና በመቀመም ሊሆን ይችላል የሚቀቡ ክሬሞችም ይሆናል። በጣም ዲፕ ምን ነው ደግሞ ማዳያት ወይም ደርማል ምን ነው ማዳያት አይነት ሲሆን even procedure the microneedling the laser treatmentዎችን መስጠት ይችላል ማለት ነው። ጥሩ። ምናልባት እድሜ ይገደባል ይሄንን አገልግሎት ለመውሰድ? ያው ማዳያት ትልቅ ሰው ላይ ነው እንት የሚለው commonly ደግሞ ሴት ላይ ነው የሚወጣው። ያንን ደግሞ አድርገን አይተን እንደ እንትኑ እንደ ማዳያት አይነቱ እንደ ቀደም እንዳልኩሽ ህክምናውን ማድረግ እንችላለን። እድሜው ሳይሆን ሞሮፍ የሚገድበን ከማዳያት ጋር ተያይዞ ሌሎች ችግሮች ሊኖሩ ይችላል። ለምሳሌ ያክል የፊት መሳሳት ሲኖር ለማዳያት የምንሰጠው የህክምና አይነት ያው ትንሽ ሊገድብብን ይችላል። ስለዚህ ከሱ ጋር አምሮ ተያያዥ የሚመጡ በሽታዎች አሉ። ሶ እነሱንም አይተን ነው ትሪትመንት አድርገው ማለት ነው። ስለ ንቅሳት ስናንሳ ንቅሳት ይጠፋል በህክምና ዘዴ ግን ባንድ አይጠፋም። ያው የተለያዩ ሴሽኖች መደረግ አስፈላጊ ናቸው። ያው ጨረሩ ምናምን ጉዳት አለው ይባላል ግን እሱ የለውም። ሳይድ ኢፌክት ሊኖረው ይችላል። ያው ጠባሳ መኖር በኃይል ከተመታ ጠባሳ አንዳንድ ሰው ስኪንም ለጠባሳ እንደዚህ ተጋላጭ በመሆን ይሄንን መጀመሪያ ከመስራታችን በፊት ለዛ ሰው ለሚሰራው ሰው እንነግራለን የጎንዮሽ ጉዳቶቹን ማለት ነው። አንዳንዴ የመድመቅም እንትን ነገር ሊኖር ይችላል። ያው በህክምና የተከታተለ ትሪት እያደረግነው እንሄዳለን ማለት ነው። ጥሩ። የጊዜ ገደቡን ማስቀመጥ ይቻላል? ከአነስተኛው ምን ያህል ጊዜ ሊፈጅ ይችላል? እሱ እንደ ሰዓቱ አይነቱ እንደ ጊዜው እንደ ድምቀቱም ባህላዊ ነው ወይ ዘመናዊ ነው ይሄ ይወስነዋል። እና እንደ ሰዓቱ አይነቱ ልዩነት አለው ማለት ነው። ጥሩ። እንግዲህ ያው ሌላኛው አንቺም የጠቀስሽልኝ የፀጉር ንቅለ ተከላው ነውና ምናልባት አሁን አሁን ላይ በደንብ ኢትዮጵያ ላይ የተለመደ ሰውም እያወቀ የመጣ ይመስለኛል። ነገር ግን ብዙዎች ወንዶች ሲሰሩ ስለሚመለከቱ ለሴት ይሆናሉ የሚል ጥያቄዎችን ያነሳሉና እስቲ ከባለሙያ ካንቺ ደግሞ አንደበት እንስማ። አዎ የፀጉር ንቅለ ተከላ ሴትም ይሰራልም የተሰራም ይገኛል። ብዙ ሴቶች እንደውም ይሰራሉ። ግንባር ወደፊት ሸሸሽ ያለባቸው ሴቶች ይሰራሉ። እኛ ጋርም ብዙ ሴቶች የተሰራሉ እና ለሴትም ይሆናል። ፀጉሩን ኬት ነው እንትን ማለት የሚችሉት? ሙሉ መላጥ የሆኑ ሰዎች ውስጥ እንዴት ነው የሚያደርጉት? አይ ኖርማሊ ፀጉር የሚወሰደው እዚህ ኦስፒት ኤሪያ የምንለው ወይም ከኋለኛው የፀጉር ክፍል ነው የሚወሰደው። እስከዚህ የዳርዳር ክፍል ድረስ መወሰድ ይችላል። ጥሩ። ዋስትናው ምንድን ነው? ባይበቅልስ የሚለም ጥያቄዎች እኛ ጋር ሲመጡ ነበረ፣ ተመልካች ሲያነሳልን ነበረ። እና ፀጉሩ ምን ያህል አስተማማኝ ነው? እንዲያድግ ራሱ ምን አይነት ትሪትመንቶችን መጠቀም አለባቸው ሰዎች? የመጀመሪያ 10 ቀናቶች በጣም ወሳኝነት አላቸው። ስፔሻሊ ፀጉር እንዴት መታጠብ እንዳለበት ያ ሰው በደንብ ሩት እስከሚይዝ ድረስ ከ10ኛው ቀን ያው ወሳኝነት ስላለው እንዴት መታጠብ እንዳለበት እዚሁ ሲመጣ ክሊኒክ እናሳያቸዋለን። ራሳቸው ቤታቸው እንዴት ወሽ ማድረግ እንዳለባቸው ከዛ በኋላ በየወሩ ቪዚት አላቸው እኛ ጋር ስፔሻሊስት 6 ወር እስከሚሆን ድረስ ክትትል መደረግ ስላለበት ያንን ክትትል እያደረግን እንዲበቅል ማድረግ ይቻላል። ያው በተለያየ ምክንያት ፀጉር ያለመብቀል ነገር ሊኖር ይችላል። ከዛ ውስጥ ምንድነው አንደኛ ኢንፌክሽን ሲኖር፣ ግን እነዚህ ሬር ነው፣ በጣም አናሳ ነው፣ ኦልሞስት አይፈጠርም ማለት ይቻላል። ግን ኢንፌክሽን ሲኖር ስፔሻሊ ተጓዳኝ በሽታዎች ሲኖሩ እንደዚህ ነገሮች ሊፈጠሩ ይችላሉ። ጥሩ። የፊት ላይም ሊሆን ይችላል እንዲሁም የፀጉሩ ላይ በሰዎች ራሱ መጠንቀቅ ያለባቸው ባያደርጉት ተብሎ እንደ ህክምናውም የሚመከሩ ነገሮች ምንድን ናቸው? እስቲ ከፊቱ እናንሳና ወደ ፀጉሩ እንሄዳለን። አንደኛው ምንድን ነው? አሁን ለምሳሌ ለአንድ ጓደኛችን ወይታችን የተስማማው ፕሮዳክት ለእኔ ይስማማኛል ብሎ መጠቀም፣ ሌላ ደግሞ ኦቨር ዘ ካውንተር የምናገኛቸው ፊትን የሚያነጡ የሚባሉ ክሬሞች፣ እነሱ ስፔሻሊ በጣም ጉዳት አላቸው፣ ፊታችን ቶሎ እንዲያረጅ የማሳሳት እነዚህ ነገሮች ስላሉ እነሱንም ያው ለጊዜው ሰው የሆነ ኦኬዥን ሰርግ ምናምን ሲኖረው ለዛች ጊዜ ቆንጆ ሆኖ ለመቅረብ ይቀባል። ግን ከዛ በኋላ ያለውን ጉዳት ግን ለማከም ትንሽ ስትራግል ያደርጋሉ። እና ስለዚህ
እነዚህ ነገሮችን የቆዳ ሐኪምን ሳማክሩ ምንም አይነት ፕሮዳክት ለፊታችሁ ባይጠቀሙ ጥሩ ነው። ጥሩ። ምናልባት አንቺ በዚህ በስራው ሙያው ላይ ያለሽ ፊታቸው ላይ ምንም አይነት የሚታይ ነገር ሳይኖር ነገር ግን ዝም ብለን ቼክ እንደደረክ ብሎ መጣው ቆዳው የተጎዳ ሰው አጋጥሞሽ ያቀርብ? በብዛት የሚመጣው ሰው የሆነ ነገር አይቶ ቆዳው ላይ ስለዚህ በዛ መሰረት ያንን ቆዳ የፊቱን ቆዳ ታይፕ አይቶ አይተሽለት ምን ሪኮመንድ እንድታረጊው ፕሮዳክቶችን ለመጠቀም ይመጣል። እንደዛ አይነት ሰዎች አሉ። ምናልባት ሰዎች አሁን መተው ህክምናውን ለመከታተል በምን አይነት መልኩ ነው መሆን ያለበት? ለምሳሌ አንዳንድ ቦታ ላይ ቀጠሮ ተይዞ ወይም ደግሞ ረጅም ጊዜዎችን ጠብቆ ሊሆን ይችላልና ኩዚ ላይስ እንዴት ነው የምታስተናግዱት? ኩዚ ላይ ያን ያህል ቀጠሮ እንትን አንልም ምክንያቱም ኦልሞስት ሁሌም አቬለብል ስለሆነን ማለት ነው። ግን የሆነ አሁን ለምሳሌ ፕሮሲጀር ሲኖር ግን ፕሮሲጀር አንዳንድ ጊዜ ስለሚፈጅ ለነሱ ቀጠሮ ልንሰጥ እንችላለን። በቀጠሮ መተው የሚያዩት ለውጥ ምን ይመስላል? ኖርማሊ ከሰው ሰው ይለያያል። ስለዚህ የምናደርገውም እንደ ሰው ቀጠሮ የምንሰጠውም አሁን በ15 ቀንም ያንን ሰው ማየት ልፈልግ እችላለሁ። በአንድ ወርም ሊሆን ይችላል፣ ለሁለት ወርም ለሶስት ወርም ቀጠሮ የምንሰጭበት ሁኔታ ይኖራል። ያ እንደ ደረጃው መጠን ስለሚለያይ ቀጠሮሽም እንደዛው ይለያያል ማለት ነው። ጥሩ። እንግዲህ በተወሰነ መልኩ ስለ ሙያዊው ነገር የተወሰነ ነገር ብለሽኛል፣ ግን ቁጭ ብሎ የሚከታተሉ ሰዎች ለፊታቸው ማድረግ ያለባቸው ጥንቃቄዎች እንዲሁም ደግሞ ወደፊት ምን ማድረግ እንዳለባቸው የተወሰነ በአንቺ በኩል ምክር ለግሽን እና ዋጋዎችን ደግሞ ከሌላ ሰው ጋር ቆይታ አደርጋለሁ። ያው ምንድነው ስፔሻሊ ለፊታችን ለቆዳችን የምንሰጠው እንክብካቤ በራሳችን ማለት ቆዳችን ውበት እንዲኖረው ራሳችን የምናደርገው ጥረት ወሳኝነት አለው። ለምሳሌ ተጠቅመን የምናቋርጥ ከሆነ ያው ስለተቋረጠበት ያ ነገርም ተመልሶ ወደ ነበረበት ሊሄድ ይችላል። ስለዚህ ብዙ ሰው ምንድነው ያንን ሩቲን የስኪን ኬር ሩቲን በደንብ አድርጎ ማስኬድ ትንሽ ይከብደዋል። ችግሩ እሱ ያው ካቋረጥ ነው። ስለዚህ ያ ነገር ተመልሶ ይመጣል። ግን ሩቲናችንን ጠብቀን መታጠቢያችንን፣ ሰንስክሪናችንን፣ ሞይስቸራይዘራችንን እንደገና የተለያዩ ሴረሞች አሉ። እነዚህን በምንችለው መጠን በአቅማችን በቆዳ ታይፓችን አድርገን የምንሄድ ከሆነ ግን ለውጡንም በዛው ልክ ማየት እንችላለን። እኛም እየተደሰትን ስንሄድ የምናደርገው ጥረትም ሞቲቬት እየሆነ እንሄዳለን ማለት ነው። ጤነኛ ፊት ነን ያለን ለሚሉ ሰዎችስ ምትዩ ነገር ካለ? ስለዚህ ሩቲናቸውን ይቀጥሉ። ስለሰጠሽን ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ በጣም ቴንክ ዩ። ሰላም፣ ደህና ናለሽ? ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። እንግዲህ ከዶክተር ጋር ቆይታ አድርጌ ነው ወደ አንቺ የመጣሁት። በቅድሚያ እስቲ ስምሽን አስተዋውቂኝ እና ከአንቺ ጋር ያለንን ቆይታ ደግሞ እንቀጥላለን። ስሜ ቃል ኪዳን ይባላል። በኩዚ ክሊኒክ ሪሴፕሽኒስት ነኝ። ያው እንግዳ ተቀባይ ነኝ፣ እንዲሁም ደግሞ ከስተመሮችን አሬንጅ አድርጋለሁ ማለት ነው። እንግዲህ ከአንቺ ጋር ስለምትሰጡት አገልግሎቶች የዋጋ ደረጃቸው ምን እንደሚመስል ቆይታ ለማድረግ ነው እና የተወሰኑትን የቆዳ ሕክምና አይነቶች ከዶክተር ጋር አውርተን ነበረ። እስቲ ለምሳሌ ያህል እናንሳና ዋጋቸውን እየጠቀስን እንሂድ። ካነሳነው ውስጥ የብጉር ማጥፋት እንዲሁም ደግሞ ታቶ ማጥፋት አለበት እና የእነሱ የሕክምና ዋጋቸው ምን ያህል ነው? መልካም። ያው በአብዛኛው እንደየሰው የቆዳ ኬዝ ይለያያል ዋጋ የሚወጣው ማለት ነው። በአብዛኛው የሁሉም ሰው ከታየ በኋላ ነው የሚወሰነው። ነገር ግን ለምሳሌ አቬሬጁ ልንገርሽ፣ አንድ ሰው የብጉር ጠባሳ ለማስጠፋት ሲሞክር ያው 4000 ብር ነው የመጀመሪያ ክፍያ ማለት ነው። ነገር ግን አንድ ሰው ቅድሚያ መጥቶ ቼክ ለመደረግ ካርድ ማውጣት መቻል አለበት። ካርዳችን ደግሞ 500 ብር ነው። ያ ሰው 500 ብር ካወጣ በኋላ ያው ኬዙ እንደሆነ በደንብ ይታያል ማለት ነው። እንዳልሽው ደግሞ ታቶም እናጠፋለን። ታቶ ያው በስፋቱ ልክ ነው ፕራይስ የሚወጣው። ነገር ግን መነሻዋ ትንሿ 1500 ብር ጀምሮ እንደየስፋቱ ይለያል ማለት ነው። ጥሩ። የማዲያትስ? ማዲያት ያው ዶክተር እንደነገረችሽ በአብዛኛው ተመላላሽነት ያለው ባህሪ ነው። ትሪት የሚደረግ ነው። ያው በአብዛኛው እንደየቆዳው አይነት ምን አይነት መድኃኒት መጠቀም እንዳለባቸው የሚቀመም ሊሆን ይችላል፣ ከውጭ የሚገዛም ሊሆን ይችላል። በአብዛኛው እንደዚህ አይነት ነው። ንቅለ ተከላውን ደግሞ አሁን ለጊዜው ያው ፊክስድ ነው።
ትንሽም ሆነ ትልቅ ሁሉም ሰው በ85000 ብር ነው የሚሰራው። ያ የሆነበት ምክንያት ያው ዲስካውንት አድርገን ነው። በፊት መነሻችን ትንሽ አወጋ የነበረችው ከ80000 ብር ጀምሮ ብሎም 95ም 85ም ወደ ላይ እስከ 120000 ሰንሰራ ነበር። ነገር ግን አሁን ያ ሁሉንም ያማከለ እንዲሆን ዋጋውን ፊክስ አድርገን ለትንሽ ጊዜ በ85000 ብር ሁሉም ሰው እየተሰራ ይገኛል ማለት ነው። አንድ ሰው ንቅለ ተከላ ለመስራት ምን ማድረግ አለበት የሚሉት ፕሮሰሶች አሉት። ያባሽ አሁን አንድ ሰው ከ10 ቀን በፊት ለምሳሌ አልኮል፣ ጫት፣ ሲጋራ፣ ስፖርት ምንም አይነት ሱሶችን መጠቀም የለበትም ስፖርትንም ጨምሮ ማለት ነው። ከዛ ያው ከተሰራ በኋላ ሁለተኛ ቀን 10ኛ ቀን ክትትሎች አሉት እስከ አንድ ወርም ከዛ በላይ ማለት ነው። ጥሩ። ያው አንቺ ከእንግዶች ጋር ከታካሚዎች ጋር ቀጥተኛ የሆነ ግንኙነት አለሽ ከመጡ ጀምሮና ምን ይመስላል አቀባበልሽ? ያው እንግዲህ በተቻለኝ መጠን ከስተመሮቼ ያው በደንብ አግባቡ ነው ማስተናግደው። ያው ሁሉም አይነት የተለያየ ባህሪ ቢኖረው በዛ መልኩ ከስተመሮቼን ሃንድል አድርጋለሁ ማለት ነው። ያው ብዙ አይነት ኬዝ ነው የሚመጣው። እንደው እስቲ ተቀላል እናደርገውና ኮዚ ክሊኒክ ውስጥ ምን ይሰጣል የሚለውን ለተመልካች አስተዋውሰ እዚህ ጋር እናበቃለን። መልካም። በኮዚ ክሊኒክ ውስጥ የሚሰጠው አገልግሎት አጠቃላይ ቆዳ ንክምና ጨምሮ በጸጉር ለሚሳሳ ለሚረግፍ እንዲሁም ንቅለ ተከላ እና ያባላዘር በሽታ ይታከማል ማለት ነው። እንደው ምናልባት ከቆዳ ጋር ተያይዞ የሚሰጡ መድኃኒቶች እንዲሁም ደግሞ ትሪት የሚደረጉባቸው የተለያዩ ነገሮች ግብአቶች ይኖራሉና እሱንስ እዚህ ያገኛሉ ወይስ እዚህ ያገኙ? በራሳቸው በሚጻፍላቸው ፕሪስክሪፕሽን መሰረት ከፈለጉበት ቦታ መግዛት ይችላሉ ማለት ነው። ጥሩ የሆነ ቆይታ አድርገናል። እናንተ ጋር መጥተው የምትሰጡትን አገልግሎቶች የሚፈልጉ ሰዎች በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥራችሁን ብትጠቁሙ። መልካም። አድራሻችን 22 በድሪያ ሲቲ ሞል 10ኛ ፎቅ ነው፣ ከአውራሪስ ሆቴል ትንሽ ዝቅ ብሎ። ስልክ ቁጥራችን ደግሞ 0961013856 ብለው ቢደውሉ ያገኙናል ማለት ነው። ከሰኞ እስከ ቅዳሜ ከጠዋት 2 ሰዓት ተኩል እስከ 11 ሰዓት ድረስ እንሰራለን ማለት ነው። ጥሩ። በመጨረሻ ማለት የምትፈልጊው ነገር ካለ ድሉ ልስጥሽ። ያው ስለመጣችሁ እናመሰግናለን። አገልግሎታችንም ኮዚ ክሊኒክ ብለው በቲክቶክ መከታተል ይችላሉ። ያው ይህንን ቅናሽ እንዲጠቀሙበት ለተመልካቾችሽ አስተላልፋለሁ። ጥሩ። ስለስጠሽኝ ማብራሪያ አመሰግናለሁ። እኛም በጣም እናመሰግናለን። ክብራትና ክብራን ተመልካቾቻችን፣ ኮዚ ክሊኒክ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። ባደረስናችሁ መረጃ የተለያዩ የቆዳ ህክምናዎችን እንዲሁም ደግሞ የጸጉር ንቅለ ተከላዎችን ህክምናው ሂደት ምን እንደሚመስል እንዲሁም ደግሞ ዋጋው ምን ያህል እንደሆነ ወደ እናንተ አድርሰናል። እነዚህን ህክምናዎች ማግኘት የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር በመደወል አገልግሎቶችን ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።